الله سبحانه وتعالى بزه دنك بهونا قالوا سيقل سلن يا دستا مسارات الإيمان بالله بأ الله سبحانه وتعالى ما من بأ الله ما من دنك هنا وستاوي دستا النام إن شاء الله يكرتان قدي النام الله... الله سبحانه وتعالى بأ الله مامن من مسارات سيون ሁለተኛው መሰረት ደግሞ አልዓመሉ ሳልሕ ደጋግ ስራዎችን ማብዛት ወይ ደግሞ ደጋግ ስራዎችን መስራት ማንኛውም ደግ ስራ አላ የሚወደውን ደግ ሥራ ማለት ነው እናም ለዚህም ነው መን አሚለ ሳሊህ ሚን ዘከሪነ ንታ ወሁወ ሙእሚን አለቅ ይሄ ነው መሰረቱ በአላህ ያመነ ሆኖ ሙእሚን ሆኖ ሙእሚን ሆኖ በአላህ ያመነ ሆኖ ደጋግ ስራዎችን የሠራ ሰው ለኖ እየነው አትን ጠይባለ ስብላ አላ ስብተላ ምን አለ ምርጥና ድንቅ የደስታ ኑሮ እናኖረዋለን አለ አላ ስብ ተላ ስለዚህ ደስታን የምትፈልግ ወንድሜ ደስታን የምትፈልግ እህቴሆይ መጀመሪያ እናወንድሞቼ እንግዲህ እነዚህ ሁለት መሰረቶች ናቸው አንደኛው በአላ ስብን ላ ማመን ሙሉ ኢማን። ሁለተኛው ደግሞ ደጋግ ስራዎችን አላህ የሚወዳቸውን ደጋግ ስራዎች መስራት አመል ሳሊሕ ዋጅባቶች ይሁኑ ሱነኖች ይሁኑ በግዴታነት የምንፈጽማቸው ይሆኑ እንደገና ደግሞ በሱና ደረጃ የምንሰራቸው እናም እንግዲህ ወንድሞቼ እነዚህ መሰረቶች ያሟላን ከሆነ ሁለቱን ውጤቱ ምንድን ነው ነው አንደኛ የነዚህ በነዚህ ሁለት መሰረቶች መስራት አንደኛው ውጤቱ ምንድን ነው ድንቅሆት ህይወት ምርጥ ህይወት በዱንያም በአኺራ መኖር ነው ሁለተኛው ደግሞ ውጤት ወለ ነጅየነሁም አጅረሁም በአህሰን ማካኑ ያመሉ ለአላህ Subhanahu Wa Ta'ala አላህ Subhanahu Wa አንተ ስትሰራ የነበረውን ስራ ደስተኛ ካደረገ በኋላ በዱንያም በአኺራ ጀዛውን ደግሞ አንተ ከምታስበው አንቺ ከመታስበው የበበለጠ ምን ሁላችንም እንግዲህ እነዚህን የደስታ ኑሮና እንዲሁም ደግሞ ድንቅ የሆነ ከአላ ስብሓን ወተላ የምንፈልገው ጥሩ ጀዛ እንዲኖረን እንፈልጋለን አላህ ያጎናጽፈን አላህ ይረዘቀን አላህ ይቀበለን አላህ ይከትብልን ያዩ ያቀዩም ያልጀላሉ ክራም ረበና አቴና ፊዱኒያ ሐሰነን ፊአረ ሐሰነተን ና ዛበና አ ስብ ተ ከወዳ ምርጥ ደረጃ ካደረሳቸው ምርጥ ባሮቹ ያድርገን አ ስ ወተ እኔንም እናንተንም በዝች ዱንያና በአራ የደስታ ኑሮ የምንኖር من داجن دغمو الله كفك هذا الرجاء بجنة الفردوس كاسف فراجك نبي وتقار كاس يهودك الديك وتشنا كشهد أقار يا هذا يا رب العالمين ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار اللهم إنا نسألك الهدى والتقى والعفاف والغنى اللهم إنا نحسن الخاتمة اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه يا ربي ኖሯችንን በኢማን በኢስላም ኖረን በኢስላም ላይ ሞተን በጀነት አልፊርዶስ ከተደሰቱ ምርጥ ባሮች መካከል ከተበን ያህዩ ያቀዩ በራህመቲከ ያ አርሐመ الرحیمین ወሰለ اللهم وسلم على نبينا محمد وعلى اله وصحبه اجمعين አድርጉ ለሌሎች አዳርሱ ማንኛውም የሰው ልጅ ደስታን ይፈልጋል ነገር ግን ተፈላሳፊዎች። ሙፈኪሮች ሌሎችም ያንን ሊደርሱበት ያልቻሉትን የደስታ ምንጭ ኢስላም አላ Subhanahu Wa በቁርአን ውስጥ በቀላሉ በአጭሩ አስቀምጦልናል ይሄንን ደግሞ እናጋራ ለሌሎችና ድርስ ይወቁ ይጠቀሙበት አላህ Subhanahu Wa እኛም ሁላችንም የምንጠቀምበት ያደርገን እንዳልነው የደስታ መሰረቶች ሁለት ናቸው አንደኛው በአላህ Subhanahu Wa ኢማን መታነጽ ኢማን መኖር ማለት ነው ኢማንን እንግዲህ በሰፊው ተንትነናል ከዚህ በፊት ሁለተኛው ደግሞ ደጋግ ስራዎችን ማብዛት በግዴታነት የምንሰራቸው እንደነ ሰላት እንደነ ዘካ እንደነ ጾም እንደነ ሐጅና የመሳሰሉትን እንዲሁም ደግሞ ከነሱ ጋር አብረው የሚሄዱትን ሱናዎችን ማብዛት ለምሳሌ ሰላት ካል ሱናዎችን አብረን እናጣምራለን ዘካ ካል ሰደቃ አብረን እንሰጣለን ኦኬ ሐጅ ካርን ዑምራ ሌሎችንም አብረን እናደርጋለን አያችሁ ጾም ካል ሰኞና ሐሙስ ይሁን በወር ሶስት ቀን ይሁን ለምን በወር አንድ ቀን ለምን አትሆንም ከጾምን ባዕድ ላሁ በይነ ናር አላ ስብሓን ታላ ለአላህ ብሎ አንድ ቀን የጾመን ሰው ከጀሃነም እሳት ሰባ ዓመት ያርቀዋል ስብሓንላህ ዱዓውም እስትጃባ ነው ንጾመኛ እናም እንደዚህ አይነት ደስታዎችን ምንጮቻቸውን በማወቅ ከምንጮቻቸው መውሰድ ندستان بزي أنت مفلق وطئته دقمو كدستا وطي الله دستني يادر قال أنت دمو وطئته ليلا ولتنيا وطيت الله سبحانه وتعالى بز آخرا الله سبحانه وتعالى بزج بدونيانا بآخرا من دهن أنت كمت تاسبو أنت كمت قمتو تبالاي الله سبحانه وتعالى لنا يا ربي يا الله كنسو كتبن ከደስተኞች አድርገን ምንዳቸውም እጥፍ ድርብ ከሆነ እኛ ካሰብ ነው እኛ ከተመኘ ነው በላይ የሚሆን አድርግልን ያ አለሚን ሼር እንዳትረሱ ለሌሎች አዳርሱ ይጠቀሙ ለራሳችን እንደሰማ ነው ሌሎችንም እናሰማና እናሳወቃቸው ቻነላችንንም ሰብስክራይብ አድርጉ ፌስቡካችንን ፎሎው ላይክ በማድረግ ወደ ቴሌግራም ቻነላችንም ተቀላቀሉ ጥያቄዎች ካላችሁ بميل لك كل شيء كتروش بواسطة با لنا بإيمو با تجاك يتشاكون تقرب جزاكم الله خيرا بارك الله فيكم بيت والسلام عليكم ورحمة الله وبركاته لا ترسوا سبسكرايب لايك شير جزاكم الله خير